አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁኝ። እንደውም ዛሬ በፈኪና በሞ እንደውም በናብርሽ እንደውም በሌሎች ቪዲዮ መጥቻለሁኝ። ለቻናሌ አዲስ ካላችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ ተቀላቀሉ። ነበሮችም እንደተለመደው አበረታቱኝ ማለት ነው። እንዲሁም እነ ፈኪ ማለት ነው ሰርፕራይዝ ተደርገዋል ማለት ነው። የሆነ ድርጅት ስፖንሰር አድርጓቸዋል፣ ሰርፕራይዝ አድርጓቸዋል ማለት ነው። እንግዲህ ተመሳሳይ ልብስ መልበስ ተጀመረ። ከአሁን በኋላማ በቃ ፋፎካ ብሎ ነው በአንድ የሚመጡልን አንድ አይነት ልብስ ለብሰው ማለት ነው። ወይ እንዴት እንደምወዳቸው የምር በጣም ደስ ይላሉ ማለት ነው። ያኔ ብዙ ሰዎች እያጋባቸው ይገኛል። እኛ የመዳም ቅመሞች ማለቴ ኤችዋል ሚዲያ ያኔ እንትን አለው ማለት ነው። ያኔ በቃ ደጋግሞ ካወሩ ያወሬ በቃ እውነት ሊሆን ይችላል ማለት ነው። እንትን አለን ማለት ነው። ተጽዕኖ አለው ኤችዋል ሚዲያ እና ገባቸው እያሉ ይገኛሉ ብዙዎችም። እንደዚህም አትበሉ የሚሉ ልጆች አሉ ማለት ነው። እንግዲህ ሁለታቸውም ቆንጅዬ ደስ የሚሉ ናቸው። ረጋ ያሉ አለባበሳቸው፣ ስነ ስርዓት ያላቸው ጸባያቸው ብትሉ ሁሉን ነገር አሟልቶ የሰጣቸው ናቸው። እንግዲህ ሰርፕራይዝ ተደርገዋል ደግሞ ሲያምርባቸው። በዚሁ አጋጣሚ ድርጅቱ ምስኪንን የሚረዳ ነው፣ ሃይማኖትም አይልም፣ ሁሉንም ይረዳል ማለት ነው። የቲሞችን ይረዳል። ስለዚህ እርዳት የፈለጋቸው በአሙ ቴሌግራሙን አስቀምጦላችኋል መርዳት ትችላላችሁ ማለት ነው። ፈኪም ቃሏን አከብራ በቃሏ መሰረት ስታዋን ሰጥታለች ማለት ነው። እንግዲህ እንዳየሁት ፎቶ ላይ ቁርአን ይመስለኛል። ትናንት እኔ ቁርአን ነው ስል ነበር። አይታችሁ ከሆነ በእርግጠኝነት ቁርአን ነው ይመስለኛል ብያለሁኝ። ሌሎቻችሁም ይመስለኛል ይመስለኛል ብላችኋል። እኔ ግን በእርግጠኝነት ስናገር ነበር። ስለዚህ ቁርአን ከሆነ የዋህሙ ዛሬ ለቀዋለሁ ብሎ ነበረ። ለምን እንዳለቀቀው አላቅም። ብቻ ቁርአን ከሆነ ሽልማቱን የነኝ ወስደው። ምክንያቱም ፈኪ ለአሙ ምን እንደምሰጠው ላወቀና ለገመተ ሰው ሽልማት አለው ስላለኝ፣ ስለዚህ እኔ ቁርአን ነው ብያለሁ። ፈኪ እኔን ትሸልሚያለሽ ማለት ነው። ሰምተሻል። ቃሏን አክብራለች። ሁለታቸውም 40 ሺ 40 ሺ ገብተዋል። ወደ 50 ሺ ጉዞ እየገሰገሱ ይገኛሉ። በጣም በጥሩ ሁኔታ ነው የሄዱት። ዋው ደስ ይላል። አሁን እንኳ አይታችሁት ከሆነ ወደ 1 ሚሊዮን አው ሊገባ ነው ማለት ነው። ቲክቶክ ላይ ፈሜስ ነው፣ ግን እስካሁን ድረስ ወደ ዩቱብ አልመጣም ነበረ። አሁን እንግዲህ ዩቱብ ላይ ደግሞ እየመጣ ነው እና እሱ ቲክቶክ ላይ ታዋቂ ነው። በይዘው አይታችሁት ከሆነ ማለት ነው። ብዙዎቻችሁ ታውቁታላችሁ አህመድ። ለዛም ይመስለኛል ሰብስክራይቡ እያደገ የሄደው። ብቻ ደስ የሚሉ ፍልቅልቆች ናቸው ማለት ነው። 50 ሺ ሲገቡ ያከብሩ ይመስለኛል። እርግጠኛ ባልሆንም የሚያከብሩ ይመስለኛል። ፈኪም 40 ሺ ስለገባች ጡታውን ለእናቷ ትሰጣለች ማለት ነው። ቃላቸውን በጣም ነው የሚያከብሩት። ደስ የሚሉ ልጆች ናቸው ማለት ነው። እንዲሁም ደግሞ ወደ አብርሽ ስሄድ አብርሽ ማለት ነው የምር ንጹህ ልቡ ንጹህ ነው ማለት ነው። የዋህ ነው። እንደምታዩት አብሮ አደጌ ጓደኛዬ ወንድሜ እወድሃለሁ እስከዛሬም ባልነግርህ ብሎ ፖስቷል ማለት ነው። ማርክን ፍቅራቸው ያስቀናል። አብርሽ እንዳንተ አይነቶችን መልካም ንጹህ ልብ ያላቸውን ያብዛልን እንላለን። እናመሰግናለን ፍቅራችሁን ስለምታሳዩን። እንደኛ ማኮ ዝን እያያዛለን እንዳልሽኝ እንድብላይ ነበር ምናምን እያልን በቃ እስኪ በእናንተ ብንማር ወደፊት እንግዲህ ተስፋ እናደርጋለን። እንዲሁም ሙቤ 100 ሺ ገብተዋል። እንኳን ደስ አለህ ወንድሜ የኔ መልካም ማለት ነው። ምስኪን ልጅ ነው። እንኳን ለዛ በቃ በዛው አጋጣሚ እንኳን ለአዎ 100 ኬ ገብተዋል ማለት ነው። እና እንኳን ደስ አለህ እላለሁኝ። አበረታቱት፣ እሱንም እንደው እኛንም አበረታቱን ማለት ነው። ውድ ሀገሬ ልጆች